ሰላም እንዴት ናችሁ? በዛሬው የፊልም ዳሰሳችን ደባር ሲል የተሰኘውን ፊልም እንመለከታለን። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ ተቀላቀሉ። ይህንን ቪዲዮ ላይክ በማድረግ ጀምሩት። አብራችሁን ቆዩ። በፊልሙ መጀመሪያ ላይ ኤማ የተባለች የዘጠኝ ዓመት ልጅ በክፍሏ መስኮት ሆና አንድ ድመት በውሃ ውስጥ ሲሰምጥ ስትመለከት እናያለን። በመቀጠልም ለሰመጠው ድመት ምንም አይነት አዘኔታ ሳይሰማት መስኮቱን በመዝጋት ጸጉሯን ታስተካክላለች። ኤማ የምትኖረው ዴቪድ ከተባለው አባቷ ጋር ሲሆን እሷ ጥሩ ስነ ምግባር ያላትና ጎበዝ ተማሪ ናት። ይሁን እንጂ የሰውነት ስሜት የሌላት ትመስላለች። በዚያ ቀን ቁርስ ላይ ኤማ በትምህርት ቤት የዜግነት ሽልማት ለማግኘት ያላትን ምኞት ለዴቪድ ትነግረዋለች። እናም ሁለቱ በማውራት ላይ እያሉ አንጀላ የተባለችው የኤማ አክስት ወደ ቤት ትገባለች። እናም እሷ ኤማንን ለመንከባከብ የምትሆን አዲስ ሞግዚት እንዳገኘችላት ለዴቪድ ትነግረዋለች። የኤማ የቀድሞዋ ሞግዚት ምክንያቱ ባልታወቀ አደጋ ሞታ ነበር። እያወሩ እያለም ለዴቪድ በውሃ ውስጥ ስለሰመጠው ድመት ትነግረዋለች። ቀጥሮም ዴቪድ ድመቱን ከውሃው ያወጣዋል። ነገር ግን ኤማም በድመቱ መሞት ምንም አይነት ሀዘን አልተሰማትም። በዚያው ቀን ደግሞ በትምህርት ቤት ተማሪዎቹ ሲያጠኑ ተርብ ይመጣባቸዋል። ተማሪዎቹ በፍርሃት ሲያፈገፍጉ ኤማ በድፍረት ብርጭቆ በመጫን ከመስኮቱ ውጭ እንዲበር ታደርገዋለች። ይህ በእንዲህ እንዳለ ዴቪድ ፍሮ የተባለችውን ሴት ለኤማ ሞግዚትነት ይጠይቃታል። በመሆኑም የሥራ ተነሳሽነቷን ስለወደደው ይቀጥራታል። እናም ክሮይ ዴቪድን የወደደችው ትመስላለች። ትምህርት ቤት ላይ ደግሞ የኤማ የክፍል ጓደኛዋ የሆነችው ኬቲ ትወድቃለች። በመሆኑም ኤማ እጇን በመያዝ ታነሳታለች። መምህራቸው ይህንን ክስተት ትመለከታለች። ስለሆነም ኤማ የዜግነት ሽልማቱን ለማሸነፍ አዛኝና ሩህሩህ ለመምሰል እየሞከረች ያለች ትመስላለች። በዚያ ምሽት ኤማ ከመስታወት ፊት ለፊት በመቆም ፈገግታ ትለማመዳለች። ቀጣዩ ቀን የሽልማት ቀን ነው። ዴቪድ ኤማን ካለባበሳት በኋላ ወደ ትምህርት ቤት ይወስዳታል። እናም ሚሎ የተባለው ተማሪ የዜግነት ሽልማቱን እንዳሸነፈ መምህሯ ስትገልጽ ሁሉም ወላጆችና ተማሪዎች በቦታው ታድመዋል። እናም ኤማ ሽልማቱን ባለማሸነፏ በጣም ትበሳጫለች። ቀጥሎም ዴቪድ ስለ ሚሎ አሸናፊነት ለኤማ ሲነግራት ሽልማቱ የሚገባው ለእኔ ነው በማለት ሚሎን መሳደብ ትጀምራለች። እናም ዴቪድ በጥላቻ ሲመለከታት ይቅርታ ትጠይቃለች። ከተወሰነ ጊዜ በኋላ ማንም ሳያይ ኤማ በአቅራቢያ ወዳለ ገደል ሚሎን ተወስደዋለች። ቀጥሎ ሚሎ እንመለስ ሲላት፣ ነገር ግን ኤማ ወደ እሱ ትቀርባለች። ከዚያም እስክሪኑ ጥቁር ይሆናል። በኋላ ላይ የሚሎ ወላጆች ሚሎን አይተሸዋል ወይ በማለት ኤማን ሲጠይቋት በመዋሸት ከእሳት ቃጠሎ ጀምሮ እንዳላየችው ትናገራለች። እናም በድንገት ሁለት ልጃገረዶች እርዳታ ለማግኘት እየጮሁ ከሆነ ቦታ እየሮጡ ይመጣሉ። ቀጥሎም ወላጆቹ ሚሎን ከገደል ወድቆ በውሃ ውስጥ ሰምጦ ያገኙታል። እናም አባቱ ልጁን ከውሃ በማውጣት ሲፒአር ወይም የመጀመሪያ ሕክምና እርዳታ ሊሰጠው ይሞክራል። ነገር ግን ሚሎ ሞቶ ነበር። በማግስቱ ጠዋት ቁርስ ላይ አባቷ ዴቪድ ኤማን ጓደኛዋ ሚሎ በመሞቱ ምን እንደተሰማች ይጠይቃታል። ነገር ግን እሷ በመሞቱ ምንም ሀዘን አልተሰማትም ነበር። በኋላ ላይ ክሮ የተባለችው አዲሷ ሞግዚት ወደ ቤት ትመጣለች። በዚያ ምሽት ዴቪድ ቤት ውስጥ አልነበረም። በመሆኑም ክሮይ በዴቪድ ክፍል ውስጥ ያሉትን አንዳንድ የዴቪድን መድኃኒቶች ስትሰርቅ ኤማ ታገኛታለች። ቀጥሎም ፊልም እያዩ እያለ ኤማ ክሎይን መድኃኒቶቹን ለምን ነካሽ በማለት ታፋጥጣታለች። በመሆኑም ኤማ የምታዛትን ሁሉ የምታደርግ ከሆነ ለዴቪድ እንደማትናገርባት ቃል ትገባለች። ከዛም ኤማ አይስክሬም እንድታመጣላት ክሎይን ታዛታለች። በመሆኑም ክሎይ ልጅቷን ውሻ ብላ ከተሳደበች በኋላ ያዘዘቻትን ታደርጋለች። የሚቀጥለው ቀን ሚሎ የሞተበት የመታሰቢያ ቀን ነው። እናም በመታሰቢያው ከኤማ በስተቀር ሁሉም ሰው እያለቀሰ ነበር። ዴቪድ ከሚሎ ወላጆች ጋር ሲነጋገር የሚሎ የሽልማት ሜዳሊያ እንደጠፋ ያውቃል። እናም ሜዳሊያው በውሃ ውስጥ አብሮ የሰመጠ መስሏቸዋል። በመሆኑም በዚህ ጊዜ ኤማ ማልቀስ ትጀምራለች። ነገር ግን እሷ እያስመሰለች ነበር። ወደ ቤት ሲመለሱ ዴቪድ በኤማ ልዩ ባህሪ ይጨነቃል። እናም በዚያው ቀን ዴቪድ የኤማን ልብስ ሲያነሳሳም ሜዳሊያው በኤማ ፍራሽ ስር እንደተደበቀ እናያለን። ቀጥሮም ዴቪድ በሽልማቱ ቀን የተነሱትን ፎቶዎች ሲያይ የሚሎን ፎቶዎች ይመለከታል። እናም ዴቪድ የሚሎ ሞት ከኤማ ጋር የተያያዘ እንደሆነ መጠርጠር ይጀምራል። ከዚያ ቀን በኋላ የኤማ መምህር የሆነችው ወይዘሮ ኤሊስ እና አንድ የፖሊስ መኮንን ስለ ሚሎ አሟሟት ለመጠየቅ ዴቪድን ያገኙታል። ቀጥሮም ወይዘሮ ኤሊስ ከመሞቱ በፊት አንድ ሰው ኤማን ከሚሎ ጋር በገደሉ አይቷት እንደነበር ትናገራለች። እናም ኤማ ንግግራቸውን ከበሩ ሆና ታዳምጣለች። ከዚያም በኋላ ንግግራቸውን ለማቋረጥ ሆን ብላ የአበባ ማስቀመጫ ላይ በመውደቅ ራሷን ትጎዳለች። ስለሆነም ኤማ መጎዳቷን ሲመለከቱ ወይዘሮ ኤሊስ እና የፖሊስ መኮንኑ ወደ እሷ ይሄዳሉ። እናም አባቷ ዴቪድ ቁስሏን እያየላት እያለ ከሚሎ ጋር ወደ ገደል ሄዳ እንደነበር ይጠይቃታል። ነገር ግን ኤማ ትክዳለች።
በመሆኑም ኤማ ወይዘሮ ኤሊስ ለዴቪድ መናገሯን ስታውቅ ትጮኋለች። በማግስቱ ክሎይ ዴቪድ ወደሚሰራበት ከቤታቸው ጎን ወዳለው ስፍራ ትሄዳለች። እናም ክሎይ ማጨስ ትችል እንደሆነ ትጠይቀዋለች። ነገር ግን ዴቪድ ቦታው ብዙ ተቀጣጣይ ፈሳሾች እንዳሉት በመግለጽ ይከለክላታል። ወዲያውኑ ክሎይና ኤማ በመንገድ ወክ እያደረጉ ይሄዳሉ። እናም እነሱ የወይዘሮ ኤሊስን መኪና ከሚሎ ቤት ፊት ለፊት ያዩታል። በመሆኑም ወይዘሮ ኤሊስ ከሚሎ እናት ጋር እያወራች ነው። ይህንን ያየችው ክሎይ በኤማ ላይ ክስ እያዘጋጁ እንደሆነ ትጠረጥራለች። እናም ክሎይ ኤማ የሆነ ነገር እንዳደረገች መገመት ትጀምራለች። ይሁን እንጂ ኤማ ክሎይ ስለምትናገረው ነገር ምንም ነገር እንደማታውቅ ትክዳለች። ወደ ቤት ሲመለሱም ንግግራቸውን ይቀጥላሉ። በመሆኑም ክሎይ ፖሊሶቹ ምን እንደተፈጠረ ካወቁ በኤሌክትሪክ ወንበር ላይ አስቀምጠው እንደሚያሰቃዩት ለኤማ ትነግራታለች። እናም ይህ ነገር ኤማን ያስፈራታል። ነገር ግን አሁንም ቢሆን ምንም ነገር አላደረግኩም በማለት ትክዳለች። ከዚያ ቀን በኋላ ክሎይ በቤቱ ዙሪያ ኤማን ትፈልጋለች። እናም ተርብ ይፈለፈልበት የነበረው የተርብ ጎጆ በቦታው እንደሌለ እንመለከታለን። ከዚያም ወይዘሮ ኤሊስ መኪና ስትነዳ እንመለከታለን። ቀጥሎም የሆነ ተርብ በግንባሯ በኩል ወደ ጸጉሯ ይገባል። በመሆኑም ትኩረቷ ስለተዛባ አደጋ ሊፈጠር ይመስላል። ተርቡን አምጥታ መኪና ውስጥ ያስቀመጠችው ኤማ ነበረች። ወደ ቤት ስንመለስ ደግሞ ክሎይ የሚሎን ሜዳሊያ ከኤማ ፍራሽ ስር ታገኘዋለች። እናም ክሎይ ሆን ብላ ኤማን ለማስያዝ በማሰብ በዴቪድ የመልበሻ ክፍል ታንጠለጥለዋለች። በመሆኑም ኤማ ወደ ክፍሉ መጥታ ሜዳሊያውን ስትመለከት ዴቪድ መታጠቢያ ቤት ውስጥ ነበር። በመቀጠልም ካወጣችሁ በኋላ ከኋላዋ ትደብቀዋለች። ነገር ግን ዴቪድ ያያታል። ቀጥሎም ከመለሳት በኋላ ስለ ጉዳዩ ይጠይቃታል። እናም ኤማ በመዋሸት ከሚሎ ጋር ሲጫወቱ ሜዳሊያውን እንደሰጣት ትናገራለች። በመሆኑም ዴቪድ እየነዳ ሲሄድ በመንገዱ ዳር መኪና ተጋጭቶ ይመለከታል። እንዲሁም ለአንጀላ በመደወል ኤማን ከቴራፒስት ሐኪም ጋር እንድትገናኝ ይጠይቃታል። እናም ዴቪድ ስለ ኤማንና ሚሎ ቅዠት ማየት ይጀምራል። በማግስቱም ኤማ ሜዳሊያውን ለምን እዛ እንዳንጠለጠለችው ክሎይን ትጠይቃታለች። በመሆኑም ኤማ በጣም ትናደዳለች። በዚህ ጊዜ ዴቪድ ወደ ታች ወርዶ ኤማ አብራው እንድትመጣ ይጠይቃታል። ከዚያም ዴቪድ ሜዳሊያውን ለእናቱ ለመመለስ ወደ ሚሎ ቤት ይወስዳታል። እናም እሷ ግራ ተጋብታለች። ነገር ግን ስራ መጣላት አመስግናለች። በመቀጠልም ወይዘሮ ኤሊስ በተርብ ምክንያት የመኪና አደጋ አጋጥሟት እንደሞተች ስትነግረው ዴቪድ ይገረማል። በመሆኑም ኤማ ወይዘሮ ኤሊስ በጣም የምትወዳት አስተማሪዋ እንደነበረች በመግለጽ ማልቀስ ትጀምራለች። ነገር ግን ወደ ቤት ሲመለሱ ኤማ ስለ ወይዘሮ ኤሊስ ሞት የረሳች ትመስላለች። በኋላ ላይ ዴቪድ ከቤት ውጭ የነበረው ተርብ የሚፈለፈልበት የተርብ ጎጆ እንደጠፋ ያስተውላል። በመሆኑም ዴቪድ ኤማን በወይዘሮ ኤሊስ ሞት ይጠረጥራታል። በቀጣዩ ቀን የኤማ የመጀመሪያ ቀጠሮ ከቴራፒስቷ ከዶክተር ማርች ጋር ነው። በመቀጠልም ዶክተሯና ኤማ ረጅም ውይይት ያደርጋሉ። በመጨረሻም ዶክተሯ ለዴቪድ ኤማ እንደ ማንኛውም አይነት ልጅ እንደሆነችና ምንም ችግር እንደሌለባት ትነግረዋለች። ኤማ ዶክተሯን እንኳን ሸውዳታለች። እናም ሁለቱ ወደ ቤት ሲመለሱ ዴቪድ ክሎይን በጡት ማስያዣ ብቻ ሆነ ያገኛታል። በመሆኑም ወደ ኤማ እንድትሄድ ይጠይቃታል። እናም ክሎይና ኤማ ሲያወሩ ክሎይ ዴቪድ እየወደዳት እንደሆነ በመግለጽ ከትንሽ ቀናት በኋላ የእንጀራ እናቷ ልትሆን እንደምትችል ትገልጽላታለች። በጣም የተበሳጨችው ኤማ ከአባቴ ራቂ በማለት ትጮህባታለች። እናም ኤማ በዚያ ምሽት ክሎይን ይወዳት እንደሆነ ዴቪድን ትጠይቀዋለች። ስለሆነም ዴቪድ በጥያቄው ግራ ይጋባል። ከዚያም ኤማ ክሎይ የእንጀራ እናት መሆን እፈልጋለሁ ብላለች በማለት ትገልጽለታለች። እናም ዴቪድ ምንም አይነት ማብራሪያ ሳይሰጣት ይሄዳል። ከተወሰነ ጊዜ በኋላ ክሎይ ቴሌቪዥን እያየች እያለ ጩኸት ትሰማለች። ስለሆነም ኤማን ለመፈለግ ትሄዳለች። ነገር ግን የትም ልታገኛት አልቻለችም። በመስኮቱ በኩል ውጭ ላይ ወዳለው ቤት ስትመለከት የሆነ ጥላ ታያለች። በመሆኑም እሷን ለመፈለግ ትወጣለች። ቀጥሎም ወደ ቤት ስትገባ በሩ ይዘጋል። ለመክፈት ብትሞክርም ነገር ግን ከውጭ የተቆለፈ ይመስላል። በዚህ ጊዜ ድንገተኛ እሳት ወለሉ ላይ መሰራጨት ይጀምራል። እናም ክሎይ ኤማን በመስኮቱ በኩል ታያታለች። በመሆኑም ክሎይ ለመማታት ትሞክራለች። ነገር ግን እሳቱ ይበላታል። እናም በመጨረሻ ይገድላታል። ዴቪድ እሳቱን በማጥፋት ላይ ወደ ነበሩት የእሳት አደጋ ተከላካዮችና ፓራሜዲኮች ይመጣል። በመሆኑም ክሎይ እንደሞተች ይነግሩታል። ቀጥሎም ኤማ ወደ አንድ ባለስልጣን ቤት ትወሰዳለች። ቀጥሎም ወደ ኤማ በመቅረብ ያቅፋታል። በዚያ ምሽት ዴቪድ ወደ ኤማ ክፍል ይመጣል። ከፊት ለፊቷ በመቀመጥ ሚሮን ገድላው ከሆነ ይጠይቃታል። እናም እውነቱን የምትናገር ከሆነ እሷን ለመርዳት የተቻለውን ሁሉ እንደሚያደርግ ያረጋግጥላታል። በመጨረሻም ኤማ ሚሎን ከገደል ላይ እንደገፋችው ትናገራለች። እናም የገደለችው ሜዳሊያዋን እንደወሰደችበት እንደሚናገርባት በማስፈራራቱ ነበር። ከዚያ በኋላ ድጋሜ እንደዚህ አይነት ነገር እንደማታደርግ በግዴለሽነት ትናገራለች። በመሆኑም ዴቪድ በጣም ይደነግጣል። ቀጥሎም ኤማን ስለ ቀድሞዋ ሞግዚቷ ይጠይቃታል። ከዚያ ሞግዚቷ እጇን ስለያዘቻት ከደረጃው ገፍታ እንደገደለቻት ትገልጽለታለች። እናም ኤማ አሁንም በድጋሚ ሞግዚቷ ጥንቃቄ ማድረግ ነበረባት ትላለች።
ኤማ ስትናገር ቀስ በቀስ እየተበሳጨች ትመጣለች። ቀጥሮም ክሮይ ምን እንዳደረገ ሲጠይቃት በዴቪድ ላይ በመጮህ ክሮይ የእንጀራ እናቷ ለመሆን በመሞከሯ እንደሆነ ትናገራለች። በመሆኑም ዴቪድ ተጨነቀ። እናም ልጁ እንደዚህ አይነት አሰቃቂ ወንጀል ልትፈጽም ትችላለች ብሎ ማመን አቅቶታል። በማግስቱ ጠዋት የከተማው የፖሊስ መኮንን ለዴቪድ ደውሎ ኤማን ማግኘት እንደሚፈልግ ይነግረዋል። ሆኖም ዴቪድ ታማለች በማለት ሰበብ ይፈጥራል። ከዚያም ራቅ ወዳለ የሐይቅ ዳርቻ ወደሚገኘው ቤታቸው ይወስዳታል። ከዚያ ቀን በኋላ የፖሊስ መኮንኑ ዴቪድን በድጋሚ ይደውልለታል። እናም ክሎይ የሞተችበት እሳት ሆን ብሎ አንድ ሰው እንዳስነሳው፣ ነገር ግን ማን እንደሆነ እንደማያውቅ ይነግረዋል። በመሆኑም ዴቪድ ልጁ ኤማ ልትያዝ እንደምትችል እያሰበ ይጨነቃል። ዴቪድ በቤት ውስጥ ሽጉጡን ይይዛል። በመሆኑም ሽጉጡን እያየ ችግሩን ለመፍታት ሊጠቀምበት እንደሚችል ያስባል። በማግስቱ ዴቪድ ተኝቶ ሳለ ኤማ ወደ ክፍሉ ገብታ ሳመችው። አባቷን ለመግደል ስላሰበች ሁሉንም መስኮቶች ከዘጋች በኋላ ሁሉንም የጋዝ ምድጃዎች ታበራለች። ከዚያም ኤማ በሐይቁ አጠገብ ሄዳ ትቆያለች። በዚህ ጊዜ ዴቪድ ከእንቅልፉ ነቅቶ ቤቱን የሞላውን ጋዝ አሸተተ። መስኮቶቹን በፍጥነት በመክፈት ምድጃዎቹን ያጠፋል። እናም ውጭ ላይ ኤማን በሐይቁ ሲያያት ልትገድለው ሞክራ እንደነበር ይረዳል። ወደ እሷ በመሄድም ለምን እንደዛ እንዳደረገች ጠየቃት። እናም ኤማ ዴቪድ አንድ ነገር ቢሆን አንጀላ ከተባለችው አክስቷ ጋር ሄዳ እንደምትኖር ትናገራለች። ቀጥሎም ዴቪድ እጇን ይዞ በእርጋታ ወደ ቤት ይወስዳታል። ከዛም ዴቪድ መድኃኒቶቹን ሲፈጭ እናያለን። በኋላም ትኩስ ቸኮሌት ያመጣል። ሁለቱም ቸኮሌቱን አብረው ከጠጡ በኋላ ያስተኛታል። ወደ ክፍሉ በመመለስም ለአንጀላ ደውሎ ስለ ኤማ ጥፋቶች ሁሉንም ነገር ይነግራታል። ነገር ግን አላመነችውም ነበር። አንጀላን ይቅርታ ከጠየቃት በኋላም ሌላ አማራጭ እንደሌለው ይገልጽላታል። ብዙ ሰዎችን እንዳትገድል በማለት ዴቪድ በቸኮሌቱ ላይ መድኃኒት ጨምሮበት ነበር። ነገር ግን ይህንን ማድረጉን ለአንጀላ አልነገራትም ነበር። በዚያ ምሽት ዴቪድ ሲተኛ ኤማ ወደ ክፍሉ ትገባለች። ቀጥሮም ሽጉጡን በእጁ እንዲይዝ ካደረገችው በኋላም ስትተኩስ ትስተዋለች። እናም ትራሱን ትመታዋለች። የሽጉጡ ድምፅ ከእንቅልፉ ሲቀሰቅሰው በቸኮሌት መድኃኒት አጠጥቷ ስለነበረ እንዴት በሕይወት እንዳለች ይጠይቃታል። በመሆኑም ኤማ ለእሷ የሰጣትን ቸኮሌት ከእሱ ጋር ቀይራው እንደነበር ትነግረዋለች። ዴቪድ ልትገለው እንደሆነ አይቶ ሽጉጡን ከእጇ ለመንጠቅ ይዘላል። ስለሆነም ኤማ በፍጥነት ስልኩን በመያዝ ወደ 911 ትደውላለች። ከዚያም ዴቪድ ሊገላት አስቦ ሲከተላት ወደ መታጠቢያ ቤት ትሸሻለች። እናም ኤማ አባቷ ሊገላት እየሞከረ እንደሆነ ለ911 ኦፕሬተር ነገረችው። ዴቪድ የመታጠቢያ ቤቱን በር ሰብሮ በመግባት ሽጉጡን ወደ ኤማ ይደቅናል። ወዲያውኑ የቤት ጠባቂው ጠመንጃውን ይዞ ከኋላው እናየዋለን። ዴቪድ ኤማን እንዲገላት ሲል እሱን ተኩሶ ገደለው። ኤማ አባቷ መሬት ላይ ወድቆ ሲሞት ትመለከታለች። ወዲያውም ፖሊስ ደረሰ። በማግስቱ ጠዋት ላይ አክስቱ አንጀላ ወደ ቦታው ትደርሳለች። እናም አንጀላ ዴቪድ ታሞ ሊሆን እንደሚችል ለኤማ ትነግራታለች። ቀጥሮም ኤማ አክስቷን አንጀላን አቅፋ ስትስቅ ፊልሙ እዚህ ላይ ያበቃል። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁም ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ለሌሎች እንዲደርስ አድርጉ። ሰላም።